ملاكسه ود عالم انات عالم وي فكر عالم يها ترار بايونشم سمين يما يي اني يانشو اني يني ايدلم مكنيات بتي يني راسي يانشن اني يالو كو ساسبوغ يسيو لساتو جنفرو የሚያስፈራው ነገር ሁሉ አውሬው ምኑ ምኑ የሱ ናቸው እንጂ አገንስት እሱ አይደሉም የሚል ሐሳብ አለ እና ሄ አምላክ ነኝ ብሎ መጀመሪያ ለተገዳደረበት ፈጣሪውን በልዝም በልችን ያዝና ተብሎ ሲወልን ይዘ የተቀመጠ ነው የሚለው የገጣሚ ሐሳብ የሰራሹ ቪዲዮ ወይ እኔ ጥበብ ዘርፍ መንግስቱን በምን በኩል ተችቷል እንዴት አርጎ መንግስቱን ወርፏል የሚል ነበር እንትናቸው ስለዚህ ይሄ አይነቱ ሂስ ብዙ አይነት የጥበብ ስራዎችን በጊዜው አቀንጭሯል ብዙዎቹን በዚህ ጻዳ ቅጥ በዚህ እጹብ ጧት ይቺን ቆንጆ ወጣት ከመጋረጃው ጋር ማን ነው ያቆራኛት ዘርፉ ከተዋበው የጌቶቹን አቅም በኃይል ከመገልጾ ከዚህ መጋረጃ ያወዳጃት ማን ነው በማራኪ ጣቶች ሰንደቅ መጋረጃን ተደባብሳለች ቆንጆ ነች ሰላም ውድ ተከታታዮቻችን እንደምን አላችሁ ይህ ዋካ የተሰኘው ፖድካስታችን ነው በስሙ ኦዲዮ ቡክስ እየተዘጋጀ ወደ እናንተ ይቀርብላችኋል በተለያዩ ጉዳዮች ላይ እንግዶችን እየጋበዝን መጽሐፍት ላይ ንባብ ላይ የተለያዩ ጉዳዮች ላይ እናወራለን ለዛሬ ይዘንላችሁ የመጣነው ማህሪ ካሲ ነው ማህሪ ካሲ ገጣሚ ነው ኢንጂነር ነው በይበልጥ ደግሞ ራሱን ሲያስተዋውቅልናል ማህሪ ደምናለህ መስገን እስቲ ራስህን ለተከታታዮቻችን በደንብ አርጋ አስተዋውቅልን እሺ ማህሪ ይባላለሁ ያው ማህሪ ግን አይደለሁም ስሜ ማህሪ ካሲ ለገሰ ይባላለሁ በመያይ ማንዲስ ነኝ እንዲሁም ደግሞ ገጣሚ የሶማያ ገጣሚ ሶማያ የምትለግት መጻፍ ከራሲ በደንብ እናወራለን ስለ ሶማያ ከዛ በፊት ግን ማህሪ ከስነ ጽሁፍ ዘውጎች በይበልጥ የሚወደው የትኛው ነው ለምን በሚለው ደግሞ በደንብ እስቲ ንገር እሺ ያው ምንም እንኳን የእንጀራና የሥራ ጉዳይ ሆኖ በከሰነ ጽሁፍ በተለየ የሥራ ዘርፉስ ቢሆንም ያለሁት በጣም ለስነ ጽሁፍ የሚያደላ ልብ ነው ያለኝ ስነ ጽሁፍ በጣም ደስ ይለኛል ብዙዎቹ የጽሁፍ ዘርፎች ይማርኩኛል በተለይ ግጥም ለግጥም ልዩ ፍቅር አለኝ ግጥምን በርግጥ አለመውደድ አይቻልም ምክንያቱም ስነ ጽሁፍን ወዳለው የሚል ሰው ከተመን አለመውደድ አይችልም ምክንያቱም ከሁሉም የጥበብ ዘርፎች ከጽሁፍ ዘርፎች በተለየ ሁኔታ ለመወደድ ቅርብ የሆነ ነው ግጥም እንዲሁም ደግሞ ግጥም ከጽሁፍ ተጨማሪ የሆነ ሌላ አይነት የጥበብን ኮንተንት ይዟል ግጥም ሙዚቃዊ ነው እና ያ ሙዚቃና ጽሁፍ ባንድ የተዳቀለበት አይነት የጥበብ ዘርፍ ነውና ግጥም ይማርከኛል ምክንያቱም ሙዚቃዊ አዎ ሙዚቃዊ ነው ግጥም ማለት ሙዚቃ የሚወድ ሰው ግጥምን የሚወዳል በተለየ ደግሞ ግጥም ልዩና ተወዳጅ የሚያደርገው ቁጥብነት አለው እምቅነት አለው በጣም ትንሽ ቃላት ብዙ አይነት ሐሳቦችን የመግለጽ አቅም አለው እና እንዳልኩሽ ስነ ጽሁፍን የሚወድ ሰው ግጥምን አለመውደድ አይችልም ለም ከብዙ የጥበብ ዘርፎች ከጽሁፍ ዘርፎች በተለየ ሁኔታ ግጥምን ወዳለኝ ሌሎችንም ወደሬ እንዳለ ሆኖ ማለት ነው ከገጣሚያንስ ከየማንን ስራ በጣም በይበልጥ ትወዳለህ የጸጋዬ ገብረመድህን እሳቱ ያበባ የሚለውን ግጥም መጻፍ በጣም በተደጋጋሚ ከልጅነት የጀመረው ሳነቡ የቆየሁት ነው ብዙ የሱን ግጥሞች ከዛ መጽሐፍ ላይ የሆነ በቃሌ እስከ መሸምደድ የደረስኳቸው ነበሩ ምንም እንኳን ረጃጅምና በእንትናቸውም በአጻጻፍ ቴክኒካቸውም
ጸጋዬ ያው እንደሚታወቀው የጸጋዬ ቤት የሚባል ባለ 8 ቀለም ያገጣጠም ስልት ያለው ነው። ስነኞቹ ረዘም ረዘም ይላሉና እንደዛ አይነት የግጥም አጻጻፎች ማርኩኛል። ከዛ በመቀጠል የውቀቱን ስብስብ ግጥሞች ማራጋጋጆች ማምን ያሉት እነዚህ ባንድ ታጥቆ በስብስብ ግጥሞች አላ እሱን መጻፍ በጣም ወደዋለሁ። ሁለተኛነት ከጸጋዬ ቀጥሎ ማለት ነው። እሺ፣ ገጣሚነት ወይም ደግሞ ገጣሚ ለመሆን መቻሰብ ከባለሙያዎችም ራሱ ነው ጎትቶ ይዘው የሚገባው ነው። መቼ ግጥም መጻፍ ጀመርክ? ግጥም ለመጻፍስ ምንድነው ያነሳሳ? አጋጣሚዎች ይኖርሃል አይደል? በምን ምክንያት ወደ ግጥም መጣ? ቶልጂ ያደኩት ባሌጎባ ነውና ባሌጎባ ከተማ ውስጥ የቀይ መስቀል ወጣቶች የስነ ጽሁፍ ክበብ ነበረ። እርግጥ አሁን ሰዓት የለም። እዛ ያለውኝ ከአስር ዓመት ምናምን በፊት የነበረ ክበብ ነው እና እዛ ውስጥ የሚሳተፉ ጓደኞች ነበሩኝ ከኔ ቀደም ብሎ እዛ የስነ ጽሁፍ ክበብ ውስጥ የገቡ እና እኔም ደግሞ በጓደኝነታቸው ፐርሰናሊ መጽሐፎችን እንደማነብ ዝም ብዬ እንደምንጫጭር የሚያውቅ አንድ ጓደኛ ነበረኝ፣ አማኑኤል ይባላል። እሱ ነው ለመጀመሪያ ጊዜ ወደዛ የስነ ጽሁፍ ክበብ ይዞ የሚሄደው እና ቅዳሜ ከሰዓት ነው ፕሮግራሙ። በሄድኩ ጊዜ ግጥሞች ይነበባሉ፣ ወጎች ይነበባሉ፣ ውይይቶች አሉ ምናምን። የምወደውና የምፈልገው ነገር ስለነበረ እሱ ከወሰደኝ በኋላ በጣም ቋሚና ዋና አባል ሆንኩኝ የዛም የስነ ጽሁፍ ቤት። ከዛም በኋላም እንደዚሁ በግል መጽሐፍ በማንበብ ሂደት ውስጥ እወዳቸው የነበሩ አይነት እንትኖች ነበሩ። ከመጽሐፍቱ የሆነ የሚማርከኝን ሀሳብ፣ ደስ የሚለኝን አገላለጽ በወረቀት ላይ ጽፎ የማስቀረት አይነት ልምድ ስለነበረኝ በዛው ደግሞ ወደ ግጥሞቹም ምናምን እንዳልሽው ግጥምን በዚህ ቀንና በዚህ ሞመንት መጽሐፍ ጀመርኩ የምልበት ሁኔታ ባይኖርም ያ አጋጣሚ እዛ የስነ ጽሁፍ ህብረት ውስጥ መቀላቀሌ ውስጥ ያለውን የሆነች ነገር በደንብ እንዳወጣው እድል ሰጥቶኛል እና የዛን በቃ ከዛም በኋላ ቅዳሜ ከሰዓት በኋላ ያ የቀይ መስቀል ወጣቶች የስነ ጽሁፍ ክበብ ውስጥ ግጥሞች ይዘን እንሄዳለን። ቢያምሩም ባያምሩም፣ ቢያስቁም ባያስቁም፣ ጥሩ ሀሳብ ቢኖራቸውም ባይኖራቸውም ይዘን የምንሄደውን ግጥም እናነባለን። በዛ መንገድ ነው እኔም ግጥም መጻፍ የጀመርኩት። ያው ከዛም በኋላ የዩኒቨርሲቲ ላይፍ መጣ። ዲላ ዩኒቨርሲቲ ነው የተማርኩት። ዲላ ዩኒቨርሲቲ ደግሞ መቅረዝ የሚባል የስነ ጽሁፍ ክበብ አለ። መቅረዝ የኪነ ጥበብ አፍቃሪያን ህብረት የተሰኘ ኦልሞስት ከ20 ዓመታት ምናምን በላይ ያስቆጠረ በጣም ትልልቅ የስነ ጽሁፍ ሰዎችን የሚያፈራ የስነ ጽሁፍ ቤት ነው እና እንደ አጋጣሚ ሆኖ በቃ እንደ አጋጣሚም እንደ ድልም በየው ያንን የስነ ጽሁፍ ህብረት ተቀላቀልኩኝ። እዛ ውስጥ ደግሞ የበለጠ ሙንጫጭራቸው የነበሩ እዛ የጎባ የቀይ መስቀል ወጣቶች ውስጥ መካከራቸው የነበሩትንም ግጥሞች በተሻለ ሁኔታ በሰል ባለ ሁኔታ አብላለዋቸው። እዛ ላሉ አባላት የሂስ ፕሮግራም ስለነበረ እዛ ውስጥም እየታሹ ምን እያሉ መጨረሻ ላይ ያው የበሰሉትንና ይመጥናሉ ያልኳቸውን ደግሞ ሰብስቤ በሶማያ ላይ አወጣኋቸው። በጣም ደስ የሚል አጋጣሚዎች ናቸው ለገጣሚነት እያደረጉት እና ከሶማያ አንድ ግጥም እና ደስ ይለኛል። እኔ ልምረጥ ወይሳ? ምረጭ ባንቺ። መላክ መልአከ ሰብ መልአከ ሰብ ውድ ዓለም እናት ዓለም ወይ ፍቅር ዓለም ይህ አጠራር ባይሆንሽም ስሚኝማ ይሄ እኔ ያንቺው እኔ የኔ አይደለም
ምክንያት ብትይ እኔ ራሴ ያንቺን እኔ ያላውቀውም ያንቺ እኔ ውስጥሽ ያለው በቃሌ ቁና ላይ ፈትለሽ በአሳቤ ደጋነት ፈሽ በግብሬ እንዝር ታሹረሽ የኔ ብለሽ የቋጨሹ የኔ ብለሽ የለበስሽው ያንቺ እኔ ይገርመኛል እኔን ሳይመስል የኔ ሆኖ መፈጠሩ ይደንቀኛል በፍቅር ጦስ ተሽሞን ሆኖ ውስጥሽ በቅሎ ሌላ ሆኖ እኔነቴን አስንቆኛል ፍቅሬ ብለሽ ስትጠሪኝ አቤት እንዲል እየጠበቅኩ ዝምታ ያስጠርጥሮኛል ውዴ ብለሽ ስታሞቂ አካሌም የውሰት መስሎኝ ልቤ በቀናት ይነፍራል ከናፍሮችሽ ሲስሙኝ አለንጎችሽ ሲዳብሱኝ ውበትሽ ነፍሴን ሲነካት ትንፋሽሽ ልቤን ሲያቀልጣት ፍትወት መድረሻ እያሳጣኝ ኪራይ ገላ የሚል ሀሳብ ለምንድነው ትዝ የሚለኝ ያንቺ እኔ ውስጥሽ ያለው እኔ ራሴ የማላውቀው በማይጠፋ ደማቅ ቀለም በደማቁ ተከትቧል ንድፍ አይደለም ዋና ሆኖ የአንዲት ሴት እስትንፋስ ሆኗል ያስቀናኛል ከዚህ በላይ ለእኔ ቢጤ ጀብዶታል ያንቺ እኔ ገጹ ብሩህ ነፍሰ ንጹህ ጥዩፍ ክፋት አልቦ ኃጢአት ያንቺ እኔ የማላውቀው ከቃል ከሀሳብ ከግብሬ ላይ ቅንጣት ወስደሽ ያበጀሹ መልክ አፍርቶ ስጋ ነስቶ አካል ሰርቶ ያፈቀርሹ ይገርመኛል መጎናጸፊያው ግርማ አለው ድውያንን ይፈውሳል በፍቅር ታሞ ለነኩት ፍጹም ድህነትን ይሰጣል ሲስሙሽ ቢያይ የማይቀና ሁሉ እንዲነቀው ፈቅደሻል ያንቺ እኔ አክሊሉ ንጉሥ ያስፈራል በትሩ ባህርን ቀርቶ የሰውን ሀሳብ ይከፍላል የአርባ ዓመታትን ኑረት በአርባ ቀናት ይፈጽማል ያንቺ እኔ በትዕግስት ከሁሉ ይለያል በትዕግስት ከሁሉ ይበልጣል የኢዮብ ትዕግስቱ ምን ይደንቃል ኢዮብ ትዕግስቱ ቢበዛ ለሰይጣን እንዳይገዛ ለነፍሱም ሊሆናት ቤዛ በርግጥ ከትዕግስቱ ቢዝል ባለመታገስ ቢረታ ሽንፈቱ የኢዮብ ሳይሆን የራሱ የፈጣሪ ነው የሰማይ የምድር ጌታ በእግዚአብሔር ስም ስለቆመረ የሚረታ በኢዮብ ፈንታ በእግዚአብሔር ቀኝ በሰይጣን ግራ ኢዮብ ኳስ ነው የሚመታ የኢዮብ ትዕግስቱ ምን ይደንቃል ከግዜር ወገን ተሰልፎስ እልፍ ላይ ታገስ ኖሯል ያንቺ ነኝ ግን ነፍሴን ሳይል ክንዱን ይዞ የቆመለት አንዳች ብርታት ሳይታደል ሴትን ያህል ሰፊ ዓለም ታግሶ ዛሬን አድርሷል አንቺን ያህል ሰማይ ምድር እስከዛሬ የሚያስፈቅር ያንቺ ሆነ የህመሞችሽ መድኃኒት የእርካታዎችሽ ጥማት ምቱ ቢሆነው ለልብሽ ቀለም ቢሆነው ለደምሽ እንደ ነፍሴ ብለሽዋል አምላክ እንኳን ይህንን ስም የሚሰጠው ቸግሮታል እንደ ነፍሱ ማንነለት አዳም አብርሃም ወይንስማ ፍጽምና አንተ ችሮ እንኳን ከአምላኩ ሐሳብ የተስማማ ሙሴ ያዕቆብ ወይንስማ ዳዊት እንኳን ከንቱ ነኝ ባይ የአምላኩ ሰው ከልጅነቱ የባረከው በልጅነቱ የቀደሰው እንደ ልቤ የተባለው አመንዝራነት ይወቱ ኮሪዮን ሚስት መተኛቱ እንደ ነፍሴ እንዳይባል ነጥብ ያስቀንስበት ነው ያንቺ እኔ ፍጹምነት ያይላል ከዳዊት እምነት ጠጠር እንኳን አያነሳም ጎልያድን ድል ለመንሳት ያንቺ እኔ እሳት ነው ውሃ ያጠፋው ንፋስ ነው አካል ነፍስ ያለው ይሄ እኔሽ ይገርመኛል አላውቀውም ያስፈራኛል ያስጠላኛል ያስቀናኛል ማን ነው ስለው ዝም ይለኛል ማን ነው ስልሽ እኔ ይለኛል ውድ ዓለም እናት ዓለም ወይ ፍቅር ዓለም ይህ አጠራር ባይሆንሽም ስሚኝማ ሁለትነት መልክ አይደለም ይሄ እኔሽ ያፈቀርሽው ያመለክሽው በፍቅር ጦስ ተጀቡነሽ ፍጹም ነፍስን የሸለምሽው የኔን እኔ አመሳቀለው እያስፈራው እያስቀነው የኔ እኔ ተመሳቀለ ቀኙ ሁሉ ሆነው ግራ ራሱን በራሱ እየቀና ራሱን በራሱ እየፈራ እናመሰግናለን እኛም በጣም ደስ ይላል የሆነ ሰዎች ጋር ያለውን አንተ ስትቀንበት ያለው ስሜት ነው እስቲ ስለጻፈው ሀሳቡን ራሱ እንዴት ነው ባንተ ላይ
በሆኑ ሰዎች የሆነ አይነት ቦታ ይሰጥሻል። ለምሳሌ ሉቀለል ብናረጋው ራሱ ወላጆቻችን ውስጥ ያለ ነውኛ እኛ ምናቀውኛ ነው አይደለም አንዳንዴ በጉብዝናሽ በሆነ አቅምሽ ካንቺ በላይ ባንቺ ርግጠኛ የሆነ ሰው ይኖራል አንቺ ልትፈሪ ትችያለሽ ምናልባት የሆነ አይነት ቻሌንጅ ሊመጣ ይችላል ከፊትሽና ለዛ ቻሌንጅ ወይ ለዛ አይነት የህይወት አጋጣሚ ወይ ለዛ አይነት ፈተና አንቺ በርግጥ ዝግጅትሽን አንቺ ነሽ የምታቂው አቅምሽን ምን ያህል ፐርፎርም ማድረግ እንደምትሺ ምታቂው አንቺ ነሽ ምክንያቱም ካንቺ በላይ ስላንቺ ማንም ርግጠኛ ሊሆን አይችልም አይደለም ግን ደግሞ የሰዎች እምነት በጣም የሚቀርብሽ ይሆናል የሚያቁሽ ይሆናል ላይክ ቤተሰብ ሊሆን ይችላል ወላጅ ሊሆን ይችላል ወንድም እህት ጓደኛ የተዳራ ጋር ባንቺ ላይ ያላቸው እምነት አንቺ ራስሽ ላይ ካለሽ እምነት ይበልጥ ሆኖ ሊያስደንቅሽ ይችላልና በርግጥ ይሄኛው የፍቅር ግጥም ነው አንዳንዴ በፍቅርም ይወት የፍቅር አጋርሽ አንቺ ስለራስሽ ካለሽ የአንቺነት ሳቢና የአንቺነት አረዳድ በላይ ላንቺ የተሰጠ የሆነ ካራክተር አለ ሱኮ እንደዚህ ነው ሷኮ እንደዚህ ነች የምትባይበትና እንደዛ ነው አንዳንዴ ፍቅር ደግሞ አንዴ አዳምረታ ምን ይላል መሰለሽ ፍቅር እንደ አጉ እንደ አንዳንድ አጓጉል ሃይማኖቶች ነው ይላል እንደ አንዳንድ አጓጉል ሃይማኖቶች የሚያውረን ልክ ጫፍና ገደብ የለውም ወይ አምሮችንን ወይ ሊናችንን የሚሰልብበት ልክ ማለት ነው ያው አሁን በዚህ ዘመን በጣም ስልጥን ያለ ዘመን ሆኖ ሳለ ከብዙ ክፍለ ዘመናት በፊት የቀረውን አይነት በአዳም ልኮ ላይክ ሰው በድንጋይ በዛፍ ሲያመልክ ልታይ ትችያለሽ የሆነ ነገር ብትዩ ብትከራከሪው ሊያስረዳሽ የሚችልበት አቅም እንዳለ ሁሉ ይሞግትሻል ያ ሰው በጣም ልክ ነው ብሎ ማለት ነው ፍቅርም እንደዛ ነው ህሊናሽን ሲወስዶ ሐሳብሽን ሲያስቀይርሽ ማለት ነውና በዛው ስትሆኚ ደግሞ ማለት ነው የሆነን ሰው ኳሊቲ በስንት ጥፍ አባስቶ ስትሽ እንደሚቀበለው እንደዛ ነው ብቻ ሐሳቡ በእንደዛ አይነት ስም ይጻፋ ነው ያንቺንም ቀናሁበት ደስ ይላል በጣም ሁላችንም ሰዎች ውስጥ ያለን ማንነት በደንብ ብናቀና ብንቀናበት ጥሩ ነበር አንዳንዴ ሰዎች ውስጥ ያለህን ነገር ስታቅ ቀድም እንዳልከው ቤተሰቦች ውስጥ ያለህን ጓደኞች ውስጥ አጠገብ ያሉ ሰዎች ውስጥ ያለህን ማንነት ስታቅ ይበረታልህ እኮ አይደል ለነዛ ሰዎች ስትል ምታሻሽለው ምታርመው ምትጋፋው የሆነ ማንነት ይኖርሃል በዛ ልክ ነው የሚመጣው መሰለኝ አዎ ወደ ሂስምንዳ ስለ ሂስ መስጠትም መቀበልም በጣም እንደምትወድ አቃለኝ የሂሱ ማሃሪ አያሲን በለው አያሲን በልክ ነው አይ አትበይ እሺ ግን አንተ ህይወት ላይ ሂስ ምን ያህል ቦታ አለው ለገጣሚነት ህይወትክ ኢቭን የገጣሚነት ህይወቱን ብቻ ሳይሆን ህይወት አለ አይደል መስመሩ ራሱ ምን ያህል ታስተዋጽኦ አለው ምን ያህል ገፍቷል ምንድነው ያለው ተጽዕኖ አሪፍ ቆንጆ ጥያቄ ነው ጥያቄሽ ቅድም ጫፍጫፉን ቢልሽ ነበርና ዲላ ዩኒቨርሲቲ ሲቪል ኢንጂነሪንግ ባጠናሁባቸው 5 አመታት ውስጥ ከትምህርት ህይወቴ ባልተናነሰ ቦታ ሰጥቼውና ኢንጆይ አድርጌበት 5ቱንም አመታት ያለፍኩበት የስነ ጽሁፍ ቤት አለ መቅረዝ የኪነ ጥበብ አፍቃሪያ ንብረት የሚል እና እንደ ሌሎቹ አይነት የስነ ጽሁፍ ክበባት የሚጽፍ ሰው የሚገጥም ሰው የሚደርስ ሰው ብቻ አልነበረም ሜምበሩ ከስሙ እንደምንረዳው የኪነ ጥበብ አፍቃሪያ ንብረት ነውና ኪነ ጥበብን የሚያፈቅር ሁሉ አባል መሆን የሚችልበት ቤት ነው 20 ምናምን አመታትን በስኬት ያሳለፈ የኪነ ጥበብ ቤት ነው በጣም በርካታ የስነ ጽሁፍ ሰዎችን የሚያፈራ ቤት ነውና ከመቅረዝ የኪነ ጥበብ አፍቃሪያ ንብረት ቤት ከቤቱ ልምዶች አንዱና ልዩ የሆነው ምን መሰለሽ
የሂስ ምሽት የሚባል ፕሮግራም አለ። ዘውትር ማክሰኞ፣ ሐሙስና ቅዳሜ ለታ ከአንድ ሰዓት ጀምሮ እስከ 2 ሰዓት እንደ ሁኔታው ከሁለትም ሊገፋ ይችላልና ያው ተማሪውም ፍሬም የሆነበት ሰዓት ነው ክላስ አይኖርም በዛ ሰዓት ነው። የሂስ ምሽቱ ምን አይነት ልምድ አለው? አባላት ክብ ሰርተው ይቀመጣሉ። የስነ ጽሁፍ ስራ ያለው ግጥም ሊሆን ይችላል፣ ልቦለድ ሊሆን ይችላል፣ ወግ ሊሆን ይችላል ያነባል። ሲያነብ ከሚያነበው አንባቢ ውጪ ያሉት የተቀሩት አባላት የሚነበበውን ጽሁፍ በጣም በልዩ አትኩሮት ያዳምጣሉ። የተሰማቸው ነገር ወይ ያዙት ነጥብም ካለ ኮሜንት በማስተባበሻቸው ላይ ይዙና ልክ ያሰው ግጥሙን ወይም ያዘውን የስነ ጽሁፍ ስራ አንብቦ እንደጨረሰ መድረክ መሪ ይኖራል፣ እድል ይሰጣል። የቀረቡ የስነ ጽሁፍ ስራ ላይ ምን ሐሳብ አላችሁ የሚባል መድረክ ይከፈታል። ኮሜንት ለመስጠት ዝግጁ የሆነ ሁሉ እጁን ያወጣ ሐሳቡን ይገልጻል። ሐሳብ የመስጠቱ ሁኔታ ገደብ የለውም። ምን ልልሽ ነው? የስነ ጽሁፍ ስራው ላይ የቀረበው ጽሁፍ ካስጠላው በጣም የሚያስጠላ ጽሁፍ ነው፣ እንደዚህ አይነት ጽሁፍ እዚህ ቤት ይዘን እንዳመጣ ሊባል ይችላል። ከወደደውም ደግሞ እጅግ በጣም ቆንጆ ነው፣ እባክህ እንዳትቀርብን፣ እንዲህ አይነት ስራ ካንተ እናፍቃለን የሚሉ ሙገሳዎችም አሉ። እንዳልኩ ሁለቱም ፖላሮች ገደብ የላቸውም እና እንደውም በዚህ አጋጣሚ ልነግርሽ የምፈልገው ልዩ አጋጣሚ አዳዲስ ልጆች ሲመጡ በጣም ደንግጠውና ተሸማቀው የሚመለሱበት ሁኔታዎችም አለ። ለምሳሌ እዚህ ክበብ ውስጥ ግጥም ምናምን ይነበባል አሉ፣ እስኪ ሄደን እናቅርብ ብለው ይመጣሉ። ያው ግጥም ብዙ ሰው የሚወደው የስነ ጽሁፍ ዘውግ ነው። ምን ያህል ግጥምነቱን ያሟላል የሚለውን እንደው ለባለሙያዎቹ ብንተውም የሆነች አይነት ቤት የሚመታ ነገር ይዘው የሚሞካክሩ ልጆች፣ ግጥም ጽፋለሁ ብሎ የሚያስቡ ልጆችም ይመጣሉ ያቀርባሉ። እና ያንን በሚያቀርቡ ሰዓት እንዳልኩ ሲኒየር የሆኑ የቤቱ አባላት ላይጥማቸው ይችላል። እነሱ የለመዱት እና ትሬንድ ያደረጉት የግጥም ከፍታ የተሻለ ስለሆነ በጣም የወረደ ስራ ይሆንባቸዋል። ምንድን ነው ስድብ ቀረሽ እንዳትዩ፣ ስድብ ነው። አንዳንዴ ሞራል የሚነካ ፖዘቲቭ በሆነ መልኩ ማለት ነው ግጥሞቹ እንድታሻሽ ቢሆንም እንትን ዲሲፕሊኑ ያልጠበቁም አይነት ተግሳጾች ሊሰጡ ይችላሉ። ሁለተኛ ግጥም እንዳጽፍ እንደዚህ ከሆነ መጽፈው ሊባል ይችላልና ብዙ ልጆች ደንብረው ይጠፋሉ። በዛው አቃሉ ወይም ብዙ ልጆች በዛው ቀርተው በውጭ ደግሞ እዛ ቤትማ ግጥም ይዘው የሚሄዱ ሰዎችን ይሳደባሉ አሉ ምናምን የሚል ሩመሮችን ያነሳሉ። እና እንደዚህ አይነት ልምድ ያለው ቤት ውስጥ ነው 5 ዓመታትን የስነ ጽሁፍ ስራዎችን ላይ ግጥሞቼን አልፎ አልፎም ጽፋቸውን ወጎች ምናምን ማነበው እና ኮሜንት የምሰጠኝ። ያው መጀመሪያ አካባቢ ትንሽ ደንብሬ ባልቀርም ራሴን እንዳይ ከበድ የሚሉ ኮሜንቶችንም ተሰጥቶኝ ነበረ። ግጥሞቼንም እንድፈትሽ ምናምን አድርጎኛል። ኦልሞስት እዚህ የሶማያ መጽሐፍ ላይ ከ70-75% በላይ የሆኑ ግጥሞች በዛ የሂስ ምሽት ላይ በደንብ ታሽተው ተሰድቤም በይው ተሞግሼም በይው ያለፉ የስነ ጽሁፍ ስራዎች ናቸው። እና ሂስ ጥሩ ነገር ነው። የመቅረዝ ቤት ሂስ ደግሞ ከስነ ጽሁፋዊ ነገሩ ላይ ጽፈሽ ሄድሽውን ነገር ከማስተካከል የሚሰጥሽን ኮሜንት ይዘሽ ሄደሽ ከማስተካከሉም ባለፈ የሆነ አይነት የህይወት ክህሎትን እንድታዳብር የሚያደርግሽ የሆነ ሰው የሆነ አይነት ያንቺ የሆነ ነገር ሲተችብሽ፣ ሙገሳ ሁሉንም ሰው ያስደስታል። በእርግጥ ስትሞገሺ አሪፍ ነው የሰራሹ ቆንጆ ነገር ነው ይዘሽ የመጣሹ ስትባይ የሆነ ልብሽን የሚሞቅ አይነት ደስታ እንደሚሰማሽ ሁሉ በጣም ቀሽም የሆነ ነገር ነው ይዘሽ የመጣሹ ስትባይ ይገፋሻል፣ ቅር ይልሻል። ግን ያን ቅሬታ እንደ መጀመሪያ ላይ መጥተው በዛው ጠፍተው ይሄዳሉ እንዳልኩሽ ልጆች፣ በዛ ቅሬታ ደንብሮ የሚሄድ አይነት ማንነት ካለሽ አንቺ ሂስን የመቀበል
ልጅሽ በጣም ዝቅተኛ ነው ማለት ነው በትንሽ ኮሜንት የምትሰበሪ ሰውነሽ ማለት ነው ግን ደግሞ ያንን ተቋቁሞ ያለፉት ደግሞ የባሰ ጠንካራ እንዲሆኑ ያደርጋቸዋል ሂስ በቃ የስሙ እልፍኝ ሙሉ ነው በመተግበሪያችን በጥራት የተዘጋጁ የድንቅ ደራሲያንን የተሟላ መጽሐፍ እንዲሁም አስገራሚ ፖድካስቶችን ስናቀርብ በዚህ በኩል ደግሞ እንዳይጎድል በዋካ ፖድካስታችን በኩል ስነ ጽሑፍና ተያያዥ ጉዳዮችን ግድ ከመላቸው ሰዎች ጋር እየተመካከርን እናቀርብላችኋለን። ከደራሲያን ጋር የምናደርገው የጉዞ መርሃ ግብራችንም ሳይረሳ ማለት ነው። ከርሶ የሚጠበቀው መተግበሪያችንን ከፕሌይ ስቶርና ከአፕ ስቶር ማከማቻ ማውረድ እንዲሁም የዩቲዩብ ገጻችንን ሰብስክራይብ ላይክ እና ሼር በማድረግ ቤተሰባችን መሆን ብቻ ነው። ስትደረጊ ፖዚቲቭሊ ልክ ነው ሲያስተታለብኝ ማለት ውስጥሽ አስገብተሽ ያንን ነገር አክሴፕት ማድረግ ማለት የተሰጠሽ ኔጌቲቭ ኮሜንት መቀበል ማለት እኮ ስተትን ማመን ነው ያው የተባለው ነገር ሁሉ ስተት ነው ማለትም ባይሆን ማለት በስነ ጽሑፍ ደግሞ ያንቺ እይታ ሊኖር ይችላል አንቺ የምታይበት አንግል ሊኖር ይችላል አንቺ የጻፍሽበት ኮንሴፕት አንቺ የጻፍሽበት ሳቢ ይኖራል የሰማው ሁሉ ይረዳይ ማለትም አትሽም እና አንዳንድ ኮሜንቶች ልክ ላይሆኑም ይችላሉ ግን ደግሞ ጠቅላላ ያለው ሀሳብ ምንድነው የተሰጠሽ ነገር ሳያስደነብርሽ ይባሰ ጠንካራ እንድትሆኝ የማድረግ ልምዱ ለህይወትም ይረዳል ከስነ ጽሑፍ ውጭ ባለው የሚያንቺ ህይወት የሚሰጥሽን አስተያየት የሚሰጥሽን ነገር ሆነ ፖዚቲቭ ኮመንት ተቀብሎ አናላይዝ አድርጎ ለቀጣይ ስራ የመዘጋጀትም ብዙ ልምዶች እንድታዳብር ያደርግሻልና ከዚህ ከሶማያ መጽሐፍና ከኔ ከስነ ጽሑፍ ህይወት ባሻገርም የዛ የመድረስ ቤትስ በጣም ጠቅሞኛል በሰዎች ነገቲቭ ሀሳብ ማይሰበር አይነት ሰው እንደሆነ አድርጎኛል በሰዎች ከልክ ያለፈም ሙገሳና ጅብጅባም አቅሌን ማልስት አይነት ሰው እንደሆነ አድርጎኛል እና ከስነ ጽሑፋዊ እንትኑም ያለፈ ነው የዛ ቤት የሂስ ልምድ መሀል ላይ እንድትቆም የሚያደርገው ወደዚህም ወደዛም በንፋስ እንዳትመታ የሚያደርገው ለማለት ነው። አዎ እንዳትወላዊ ያደርግሻል ማለት ከሚሰጡት ሀሳቦች ጭምቀሽ አንቺ ራስሽም የሆነ እውነት ነው የምትወስጂው እና እንዳልኩሽ ነው ሙገሳዎቹ ሁሉም አይነት ሙገሳዎች ላይሰሩ ይችላሉ። ሁሉም አይነት ወቀሳዎች ላይሰሩ ይችላሉ አንቺ ላይ መጨረሻ ላይ እኮ ሁሉንም ሙገሳውንም ወቀሳውንም የሆነ አንጥሮ የሚመለስ አይነት ማንነት አይደለም ገነብ እስከ መጨረሻው ድረስ አብዞርብ ያረክስ የምትወስጂው አይነት አይደንቲቲ ነው ራስሽ የሚኖርሽ የሆነ አይነት ማንነት ትገነባለሽ የሚሰጡሽ ነገሮች ነቀፌታም በው ሙገሳም በው ወደ ውስጥሽ ተወስድና የትኛው ነው ልክ ብለሽ ለራስሽ አናላይዝ አድርገሽ የተሻለውን ውስጥሽ የማይሆነውን ደግሞ አንጥሮ የሚመልስ አይነት ስብዕና ገንብተሽ ታልፊበታለሽና በጣም ጠቃሚ ነው በጣም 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 እኔ የምወደውና በጣም ደስ የሚለኝም የህይወቴ እንትን ነው የዛ ቤት የሂስ ፕሮግራም ማለት ነው። እንደውም ገጠመኝ ይኖርሃል ብዬ አስባለሁ አንተም ላይ ሊሆን ይችላል ሌላ ሰው ላይ የማትረሳው ገጠመኝ የለም ሂስ ተብሎ ሲነሳ መጀመሪያ ጭንቅላት ውስጥ የሚመጣው? ዲላ ከተማ ላይ እዛ ዩኒቨርሲቲው አካባቢ ዶን ቦስኮ የሚባል የካቶሊክ ቸርች አለና ቸርች ውስጥ ትምህርት ቤትም አለ የህፃናት እንደ መዋለ ህፃናት ነገር እና አንዴ አንዱ ይዞት የመጣውን የግጥም ስራ አንዱ የመቅረዝ ቤት አባል ሂስ ያደረገበት መንገድ እስከዛሬ አልረሳውም ነው። ግጥሙ በጣም ቆንጆ ነው አለው ግጥም ነበር እንዳጋጣሚ ይዞ የመጣው ነው በጣም ቆንጆ ግጥም ነው ግን እዛ ደንቦስኩ ትምህርት ቤት ላሉ ህፃናት ሄደ ብታቀርብላቸው ደግሞ በጣም ይወዱታል ከዚህ በላይ እና እንደዛ አለ ልጁ ከዛ በኋላ የተመለሰም አይመስልም። አልመጣም ቤት ውስጥ ስለዚህ የተጫወተ ነው አልጨረስም እንግዲህ እንመለሳለን። ስለዚህ ከዛ በፊት ግን አንድ አጠር ያለች ግጥም አለች የሙስና አጀማመር ታሪክ ሙስና ታሪክ አጀማመር ሰናምብ
يمسنا تاريخ جمامر ودا جاچن سيطان تلا داچن سيطان بزا فترت زمن بسماي طاريا لاي كوميتي اقوقمو املاك نين لالبت اگزيرم بفيناو مولو سيول ستو افون ميزبت ها مسنا كزاني وانت كچا سنة صحوف يتم يقفى ستة سامر مالك سنوان ديك أنت ما حصل يمتاك لازم تيك تمام يا بيشا لأن دور بيشا نتا برا راتش ما تشبه انتني لن يالان دان ديسا سبو يا بو علماتشن يهولت هايلوش ይዞ ታነች ቅዱስ ኃይላለ ርኩስ ኃይላለ ነው ሰይጣን ይሳጥናይል ይወደቀው መላእክት የዚህኛው የርኩሱ የክፋቱ ተቃራኒ የሆነው ዓለም ገዢ ነው እና ሲመስልን ሲኦል የሲኦል ገዢ ነው ና ሲኦል ላይ ያለው እሳት ሲኦል ላይ ያለው አስከፊ ነገር ሁሉ እሱን ሚነካው አይመስለኝም አለቃ ነው ገዢ ነውና ምንም ተቀጣ የሚል የጌታሚ የታለኝ ገዢ ከሆነ አስተዳዳሪ ከሆነ ስለእሳቱና እሱን ስለማቃጠሉ እርግጠኛ ባልሆነም እንዲሁ ሳስበው ግን የሲኦል እሳቱ ቸነፈሩ የሚያስፈራው ነገር አውሬው ምኑ ምኑ የሱ ናቸው እንጂ አገንስት እሱ አይደሉም የሚል ሐሳብ አለ እና ሄ አምላክ ነኝ ብሎ መጀመሪያ ለተገዳደረበት ፈጣሪውን በልዝም በልችን ያዝና ተብሎ ሲኦልን ይዞ የተቀመጠ ነው የሚለው የጌታም ሐሳቡ ለዛ ነው ቀደም ሲል ስለ ሂስ ነበር ያወራነን የነበረው ሂስ አንተ ህይወት ላይ በተለይ ደግሞ ከገጣሚና ህይወቱ ራሱ ያለው ህይወት ላይ ምን ያህል ተጽዕኖ እንደፈጠረ ነግረናልና አሁን ላይ ላሉ የስነ ጽሁፍ ሰዎች የስነ ጽሁፍ ሰው ሊሆን ይችላል ግን ሂስ በሚለከ ነው የሚደርገው በተለይ ደግሞ ስነ ጽሁፋችን ጋር ስንመጣ አሁን ያለውን የስነ ጽሁፍ ዘር ወይም ጸሐፊያንን በሂስ መመታት መቀጥቀጥ አለባቸው ብለክ የምታምን ሰው ነክ በምንድን በምን ልክ ነው ሂስ የሚያስፈልገው ለዘመናችን ወጣቶች አጠቃላይ አሪፍ ነገር ነው ያነሳሽው አሁን ላይ ያው ብዙ ነገሮች የተሰጠን ዘመናዊነት የሰጠን ንጻነት አላግባብ አቢዩዝ ያደረግ ነው ይመስለኛል በብዙ ነገሮችና በተለይ በኪነጥበብ ዘርፍ በፊት በተለይ በዘመነ ደርግ ጊዜ ኦፊሻሊ በመንግስት የታወቀ ሳንሱር የሚባል ነገር ነበር የሆኑ በኪነጥበብ ስራቸው ከፍ ያሉ ከመንግስታዊ አካልም የሆኑ ሰዎች እንደ ወንፊት የሚያጣሩት ነገር ነበር ላይክ ወንፊት ይዞ እንደቆመ ሰው በወንፊት ምርትና ግርዱን ደቃቅና ይሄ ኮረቱን እንደሚለይ ሰው ኪነጥበብንም በእንደዛ አይነት ወንፊት የሚያጣሩ ሰዎች ነበሩ በርግጥ አንድ ሰው ላይክ የመጻፍ ነጻነት እንዳለው ሁሉ ሐሳቡን ማንንም ሊሸራርፍበት አይችልም ከሚሉ ወገን ቢሆንም እንት ነው ፓራዶክስ ነው ነገሩ በርግጥ አደግፈዋለሁ ሂሱንም ነጻነቱንም ደግሞ ትፈልጊዋለሽ ግን የሂሱ አለመኖር ባሁን ላይ ማለት ነው ምናልባት በዛ ጊዜ በዘመነ ደርግ ጊዜ ብዙ የስነ ጽሁፍና የኪነ ጥበብ ስራዎችን አቀንጭሮ ሊሆን ይችላል ሂሱ ጤነኛ ሂስ አደራረክ ስላልሆነ ጤነኛ አይነት ሳንሱር ስላልሆነ ማለት ጤነኛ አይነት ስልሽ የመንግስት አካልን መናገር መተረብ መስደብ ከሚሉት አንግል ብቻ እንጂ ከኪነ ጥበባዊ ከስነ ጽሁፋዊም ወይሄ ከአርቲስቲክ ቫልዩም ብቻ ኮንሲደር በማድረግ አልነበረም የዛኔ የነበረው የሳንሱር ወይ የዛኔ ወንፊት ይዞ የሚቆመው ሰው በወንፊቱ የሚያጣራው
የጻፍሽው ጽሑፍ የደረሽው ድርሰት የሰራሽው ምስል የሰራሽው ቪዲዮ ወይ ኤኒ ጥበብ ዘርፍ መንግስትን በምን በኩል ተችቷል እንዴት አድርጎ መንግስቱን ወርፏል የሚል ነበር እንትናቸው ስለዚህ ይሄ አይነቱ ሂስ ብዙ አይነት የጥበብ ስራዎችን በጊዜው አቀንጭሯል ብዙዎቹን እንትን ብሏቸዋል እኔ የምለው ሂስ ግን ስነ ጽሑፍን ወይ ኪነ ጥበብን ከኪነ ጥበባዊ ይዘቱ አንጻር ይመጥናል አይመጥንም ለትውልዱ ለሚቀርብለት ኦዲየንስ በቂ ነው አይደለም የሚል የኪነ ጥበብ እይታ ብቻ የስነ ጽሑፋዊ ይዞታውን ብቻ የሚተቸው አይነት ቅድም ስልሽ እንደነበረው እኛ በመቅረጽ ቤት ኤክስፒሪየንስ እናረግ እንደቆየ ነው አይነት ግጥምም በዩ የሆነ አይነት የጽሑፍ ዘርፍ ምን ያህል የተሰጠውን ስያሜ አሟልቷል ግጥም ከሆነ ምን ያህል ግጥም ነው ምን ያህል ውብ ነው ምን ያህል ቆንጆ ነው ምን ያህል ግጥማዊ ይዘቶቹ ተሟልተውለታል ምን ያህል ኪነ ጥበባዊ ለዛውን ጠብቋል ምን ያህል ውበቱን ጠብቋል የሚሉትን አይነት የእይታ መነጽሮች ብቻ ማድረግ በዛውን ፊት የማጣራት ሂደት በጣም ያስፈልጋል በአሁኑ ሰዓት በአሁኑ ጊዜ ምክንያቱም አንዳንዴ ያሰለችሻል ጆሮሽንም መስማት ማትፈልጊያቸውን አይነት ነገሮች አሁን ደግሞ ሶሻል ሚዲያውም እንዳትመርጪ ያደርግሻል ነገሮችን እና በጣም የማይመጡ አይነት ስራዎችን ስታይ የድፍረታቸውን ልክ ታየዋለሽ ድፍረታቸው ደግሞ ሂስ ካለመደረ የመጣም እንደሆነ ይገባሻል ካለመተቸት እና እኔ በዚህ ግጥሞቼ በጣም በመተቸቴ ማለት ሂስ በመደረዬ ከስነ ጽሑፍ ህይወቴ አልፎ ለሌላ አይነት ለፐርሰናል ላይፍ የራሱ የሚጠቅመኝን አይነት የህይወት ክሎት እንዳገኘ ሁሉ እነዛ ሰዎች ደግሞ ብዙ ነገር እንደጎደለባቸው ይሰማኛል ከግጥሙም ባለፈ ማለት ነው ምክንያቱም እንደዛ አይነት የስነ ጽሑፍ ስራዎችን በድፍረት ይዘው ወጥተው በአደባባይ ካቀረቡ በብዙ ነገሮቻቸው ጉድለት እንደሚታያቸው ይሰማኛል እና ያስፈልጋል አሁን በጣም ትውልዱ የሚፈልገው እንደውም መተቸትን ነው ማለት አንዳንድ ሂስ ሲባል ብዙ ጊዜ ይሄ ነገሮች ነገሩን ብቻ ነው ብዙ ሰው የሚያየው እና መኮነን እሷ ብቻ ነች ጎልታ የምትታየው ከሂስ እንትን ውስጥ እሱ ብቻ አይደለም ሂስ ግን ማለት ብዙ ጊዜ ሙገሳውና ውዳሴው ያን ያህል ገንቢ አይደለም ከእንትኑ አንጻር ጉድለትሽን ከመንገሩ አንጻር እንጂ በእርግጥ ሙገሳና ውዳሴውም አስፈላጊ ነው በደንብ ኢንስፓየር እንዲያደርግሽ እንዲያነቃቃሽ ያስፈልጋል እሱም ልክ ሆኖ ሲገኝ ማለት ነው ልክ ሆኖ ያልተገኘውን ደግሞ መተቸቱ በጣም መሰረታዊ ነገር ነው ምክንያቱም አንደኛ ልክ ባልሆነ ነገር ላይ አንቺ ልክ ነኝ ብለሽ የምትሄጂው ለአደጋ ያጋልጥሻል ልክ ባልሆነ መንገድ ይሄ ነው መንገዱ ብለሽ በራስሽ የምትሄጂው ነገር መጨረሻው ጥሩ ላይሆን ይችላል አብዛኛውን ጊዜና የሂስ ጉድለቶች ይታያሉ የስነ ጽሑፍ ስራዎች ላይ በአሁኑ ሰዓት በደንብ ሪኮመንድ ማድረገው ነገር ነው በጣም እንደዚህ አይነት አሁን ዲላ እንዳለው መቅረጽ አፍቃሪያ ንብረት የሂስ ፕሮግራም አይነት ብዙ ቦታዎች ላይ ያስፈልጋል እና በተለይ እነዚህ እንደኔ አይነት ወጣትና ታዳጊ ገጣሚዎች ይሄ ነገርን በደንብ ኤክስፒሪየንስ ቢያደርጉት ዘርፈ ብዙ ነው ጥቅሙ ላይክ ግጥሞቻቸውን ከማስተካከል ባለፈ ህይወታቸውን የሚቀርጹበትና ያስፈልጋል ባይ ነኝ አሁን ላይ በጣም በመሰረታዊነት የሂስ ፕሮግራሞች ያስፈልጋሉ ሂስ የሚደረግበትና ሂስ መስጠት መቻልን ሂስ መቀበል መቻልንም መለማመድ አለብን መሰረታዊ ነገር ነውና ይሄን ነው ልጅ የሚችለው ወደ ሶማያ ምንጣና ሶማያ ምን ማለት ነው? ከዛ ደግሞ የግጥም መድብለህን ደግሞ ሶማያ ለምናልከው ሁለቱን አያዝ ሶማያ ማለት ብዙ ሰው የሚጠይቀኝ ጥያቄ ነው ቃሉ ብዙም ለጆሮ ቅርብ የሆነ ቃል አይደለም መሰለኝ እኔም ዮሐንስ አድማሱ የተሰኘ የቀድሞ ገጣሚ እስቲ ተጠይቆ የሚል የግጥም መጽሐፉ ላይ ነው በጣም ቆየት ያለ ነው በእርግጥ መጽሐፉ
زلاي نو يوكالو لماجا مراجزين سومايا مالت يا تور زنج مالتنا يا براتم وينشاتم ليونيشالنا زنجو like a jetau مالتنا هي شولونا يميوغا وكال سايون تايزو يمي وراغورو يطورو جتان سومايا مالت نا تورانيا تورونيزو بمينكا ساكاسو بسات سومايا هولت جلجالو تالو عندنا نوان نيو يزو يميرو بربزو لجدايو لم يعلموا علامة ركعتون النافط أن تون متنو ملك بيت الجتاون زنقونو هلا تاني رمو ممر كوزامو بعوزولاي بيركمو عند بترن دكزرا ممر كوزو في تعلون غاريتا كتقاتو منونم ياسر داي ميت بيت ممر كوزامو لايك موجام ممر كوزامو سومايانا نزين ولا تحسبوا شيء مورغان أني ودراسي وسرقت هي ممركو جاوي مدرج فيها يميلون حسابنا يا مسافو كبر لهم اتشكونا هلا سويش تايلو وند ناسيت نا من بمال لا ترجع فوال يميلون ملاية وما يشال بطنية عنده عنده لا ترجع فوال عنده عنده لا ممركو جوال نزينا ساوچ وده كنا تبغى وده وده سنو صوف متامج عشوا لا سنو صوف سو لقتامين بيو حسابون أميرة غربت لكن ده طور سمايا يمسف سو يهونا هنا تيجي صوف زرفونو أميرة غربت نيفا كتوم أميرة غربت እንዲሁም ደግሞ ለሐሳቤም ምርኩዝና መደገፊያም ለትዩት ቻለሽ ከተሞቹ እኝኝን ሐሳቦች ተቀለል አርጎ ይገልጽልኛል ብዬ በማሰብ ነው በርግጥ የግጥም ሶማያ የሚል ግጥም የለም እዚህ ውስጥ አንድ ግጥም ላይ አንድ ስንኝ ውስጥ እንደ አንድ ቃል ተጠቅመያታለሁ ብቻ ባጠቃላይ ይሄ ነው የሶማያም ትርጓሜ እኔም ከዛ አንፃር ነው ለመጻፉ ሲያሚነት የመረጥኩት በጣም ደስ የሚል ትርጉም ደስ የሚል ዘትካርና አንድ ግጥም ስካውን በእኔ ምርጫ ነው ነበርኩ ዋንታ ምርጫ ደግሞ አንድ ግጥም ታነብለ ነው ደስ ይለኛል አረጁ ጥበቃ የተሰኘውን ትንሽ ረዘም ያለ ግጥም ላንብብላችሁ ይህ ግጥም ሶማያ የተሰኘው የግጥም መጻፊ የመጨረሻ ገጽ ላይ ነው ያለው የተጻፈበትን አጋጣሚ ማለት መጥቀስ ከተቻለ ዶክተር አበባ የምትባል ዶክተር አበባ ሽትላ አሁን ጠቀት ቻለሽ ጎበዝ የስነ ጽሁፍ ሰው ነች ከህክምናው ባለፈ እግዚአብሔር ቀን ያማረው የተሰኘው ግጥም መድብልም ባለፈው አመት አስመርቃለች ዲላ ከሷ ጋር ቁጭ ብለን የሆነ አጋጣሚ ላይ በመንጉያይበት ሰዓት ነው ሐሳቡን አነሳነና ጥበቃ የሚለውን ሐሳብ አሁን ግጥሙ ላይ ልሰሙት የምችሏቸውን አይነት ነገሮች ተወያየን ከዛ በኋላ እስቲ በዚህ ጉዳይ ላይ አንተም ጻፍበት እኔም ልጻፍበት ተባብለን ተለያየን በጣም ሳብሰለስሎ የቆየው ነገር ስለነበር ካወራን በኋላ በተለ ማታውሉ ገብቼ ነው የጻፍኩትና እሷም በዚህ ዩሬስ በራሱ አይነት አገላለጽ ጽፈዋለች ሌላ ጊዜ ደግሞ እሷን አነብላችኋለሁ ጥበቃ ጠዋት ነው የፀሐይ እስትንፋስ ደስ ይላል ንጹህ ነው የግቢው አበቦች ባጋፋሪያቸው እጅ ንጹህ የህይወት ውሃን እየጎረሱ ነው በዚህ ጻዳ ቅጥር በዚህ እጹብ ጧት ይቺን ቆንጆ ወጣት ከመጋረጃው ጋር ማነው ያቆራኛት ዘርፉ ከተዋበው የጌቶቹን አቅም በኃይል ከመገልጸው ከዚህ መጋረጃ ያወዳጃት ማን ነው በማራኪ ጣቶች ሰንደቅ መጋረጃን ተደባብሳለች ቆንጆ ነች ውብ ቆንጆ ውሃ የመሰለች
نفاسي مسلج اساتي مسلج افري مسلج وو كونجو كونجو نش كزغنت قوما بمسكو تاشاغرا بچارك عينو شاكول كل تكاني علج يجبيو تباكي مسكينو زبانيا يراسوان عبو بوج نسو يهوتو واسياس قوني چيا يج فقه قتل علج يتما اچون لك باسا هو يسالج السوان بتروا يتسفوان مراك غرق چارغا واتج ياو فقه قند علج يترسوا چرارات لافتا سايزدگو فقه قاند اكررج دكيكات عرقو جزيم تنشيدة أبو بوش تأمى تشوليلا وهافل لغو كانوا يشوا باشاعر إثاكنا دالفو مقارا جالب شو كمشكو تكو ما يزيدين هو باينوش كوالا سرقفو مزجيا بري تايال مزجيا وسر زبالة يهيو تنوها سيم عقب كارل بود جلهم كتشالة بمركزو مسوا أتما جاتوني أجلة يبرو شو منيا تباكي زبنيا لغبنا وجهو لوجهي وراجو لزلاكي كلو لالفو تراماجو غزوفون يالن بر يزغال يكفتال يكفتال يزغال كاني فقادوچي هچين كچم مسمر ماننو ميالفات يلال حالمو اوقدغو يبيتو غبنا يلجوچو نورو يمشتون تينا بابالو بيتوچ سيكفت موالو سيزغا موالو مشتاوكونا يزغال يكفتال يكفتال يزغال دغمو ميطبقال يكترو يلم اياوكم كترو يالكترون سو سيطبق موالو يزي مسكين نورو يما ياوكوتن سو يالكتروتن سو سيطبقو موال تسفا براقبت بزي مسكين ناغر كتو انديت تشالال طباقيو كنتبي كساري تسكا انغتون اند زبت عينت اند تزبت عينت ود مسكوت قانيو اهونم قومالچ بچرق عينوچو ابربر تايالچ زاري منونالچ እውነት ምን ሆናለች አንቹዋ ጓግቷል በርበር ታያለች እየጠበቀች ነው ደግሞ ፊት ለፊቷ ካንቹዋ ባሻገር ጥቂታክና ዳልፉ መጋረጃ ለብሶ ከመስኮት የቆመ የዚችን ውብ አይኖች ኳላ ሰልፎ የግቢው ጠባቂ በኩራት ቁጭ ብሏል እሱም ልክ እንደሷ የማያውቀው ሰው መጠበቁን ሳይያውቅ እሷን ይሞግታል በአፉ ይሸረድዳል ምን ሆናል ይላል لسوا بزيج راكي كان كالغا ساتن نكال يلبو عمز عمر تانداش ترقو ميالو مزمور عزيموال ينفسشن تري تبكيو بلوال لبو عم تامنوال لش دم نفسو عواشم يزاريو كان اما ينفسو عن تياكي سايملس عالفم يلبو عم تالاك سو زاري لي متانو تقموم سو عمرواتال يهدمي عجرات زي عدل سواتال بكنفو تشواقفو بكندو تشواقفو كغنت يميادرس بتكوس كنفرو كنفرو تشوان سمو يميالملم نفس تننش توتوچوان چمكو يميافرطاچو لسلس داليوچوان يميدابساچو لبلغنوچو عملس يميوناچو بيچا سو امرواتال يادمي ماجرات زي يادرسواتال ايتطبقشو قدرو اندالو سو የልፋቱን ዋጋ ደሞዙን ሊወስድ እንደሚጠብቅ ሰው የጉዳዩ ጌታ እንዳረፈደበት እንደቸኮለ ሰው ትንቆራጠጣለች ውብ ሰዓት ከጇል አስሬ ታያለች የማያውቁትን ሰው ሲጠብቁ መዋል ተስፋ በራቀበት በዚህ እኩይ ዘመን ከቶ እንዴት ይቻላል ድንገት በቀትር ላይ ርቃ የነበረች መልክተኛ ፀሐይ ስትል ካናት በላይ ከመስኮቱ አልፎ ገርበብ ባለው በር ምስሉን አስተላልፎ አንድ ወጣት ጉብል ሰው ድንገት ብቅ ሲል ታየ በበራፉ ክፍተት መስኮቱን እያየ ቁመናው ደስ ይላል አካሄዱ ያምራል ባካላቱ ዙሪያ በጉል የሚታይ ግርማ ተነቅሷል ልጁ እየመጣ ነው እየቀረበ ነው እንዲህ አይነት መምጣት በጥበቃ ብዛት ለዛለች አንድ ወጣት ትርጉሙ ብዙ ነው ልቧን ታምኗለች ደመ ነፍሱ አይዋሽም የዛሬው ቀንማ የልቧን ጥያቄ ሳይመልስ አልፍም ይሄ ሰው መልሷ ነው ልጁ እየመጣ ነው እየቀረበ ነው ፊቱ አይነበብም ስሜት ትርጉም የለው ጭርሱን አልሳቀም ፈገግም አላለም ከንፈሩ ተከድኗል ግን የማይዋሽ በዚህ ውብ ምናብ ውስጥ የዚህ ጉብ ልጅ ጥርስ እጅግ ውብ ነው ያምራል
ደግሞ የፍንጭቱ ፍንጭት ትወዳለች ፍንጭቱ እንዴት ነው ልቧን ታምኗለች የሰው መልሷ ነው ዘበኛው ቀና አለ ከበራፉ ደርሷል ይሄ ጸጉረ ልውጥ ጣንት ሁለት ይያለ ጭራሽ አውቆም ምክንያቱም ባያቅም ቀልቡ አልወደደውም ይሄ ጸጉረ ልውጥ የቀትር እንግዳ የጠባቂው ፍቃድ እንዳላሻው ሁሉ ሊዘልቅ እግሩ ዳዳ ሴቲቱን ከመስኮት ቀና ብሎ አያት አይኗ ማውራት ያዘ ዝለቅ ግባ አለችው ልቧ እንደቀዘዘ አላግ ደረደረም ይገባ ጀመረ መዝለቅ በያዘበት በርምጃዎቹ ልክ ከልቧ ማህደር ምሳተኛ ፊደል ይበቀል ጀመረ የአይኖቿ ቋንቋ ዝለቅ የማለቷ ያልተገለጠለት ምስኪኑ ጠባቂ ስጋት ነደደበት ክብረ ቢስ ጎረምሳ ቅድሙን ሲገባም ቀልቡ አልወደደውም ጥበቃውን እያየ ተራምዶ ታለፈ አላስፈቀደውም ስጋቱን ለቀቀ በትሩን ሰበቀ እሱም ልክ እንደሷ በንዴቱ ቅስበት ከልቡ ማህደር ስሜት ሊናዘዙ ፊደላት ተናጡ በከንፈር ጦርቃ ተሰብቆ ሊወጡ መተንፈስ ፈለገ ከልቡ ማህደር ፊደል እየላገ ሌ የምትል ፊደል ተፈትልካ ወጣች ንዴትና አለኝ ጨምቃ እንደያዘች ንዴትና አለኝ ጨምቃ እንደያዘች እንደተንሳፈፈች ስሜትን ሊያወሩ ትርጉምን ሊቸሩ ቃል ሆነው ሊያወሩ ፊደላት ሲናጡ የውቢቷም ድምፀት ከመስኮት ተሰማ ስሜት ሙሉ ተስፋ ደስታ ሙሉ ሳቅ ሰቅዞ ከማማ በጥበቃ ጽናት ምላሹን ተችሎ ሐሴት ካናወዘው ከልቡ ማህደር ደስታና እርካታ ባንድ ካፈዘዘው ባ የምትል ፊደል በጩኸት ተሰማች ደስ በሚል ዜማ በንጥልጥል ግላጼ ከጠባቂው ሌ ጋር ህብር እንደፈለገች የኚህ ጠባቂዎች የጣሪያቸው ድምፀት በተራ በተራ የተክተለተለው ባየር ተገናኘ አናት ከዋለችው እሳታማ ፀሐይ ሊጣበቅ ተቃኘ ጥቂት የህይወቱ አዳግም በማራቸው አበቦች ተናኘ ወረደ ከመሬት በአፈር ተቆራኘ ትርጉምን ፈጠረ ጨዋሂ እንዳልተመኘው ከልቡ ማህደር ፈጽሞ እንዳልጻፈው ለምስኪን ጠባቂ ለምስኪን ዘበኛ ጎረምሳው ሌባ ነው ቆሌ ቢስ ሽኮኮ አደብ ያልጎበኘው ለዚች ውብ ጠባቂ በተስፋ ናፋቂ ጎረምሳው መልሷ ነው ለነፍሷ የተሰጠ ደግሞም ለስጋዋ ለትኩስ ከንፈሯ ላጎጠጎጤዋ ባሌ ብላለችው ሳትቀጥረው ሳይቀጥራት እንደጠበቀችው እኚህ ሁለት ነፍሶች በዚች ረቂቅ ዕለት በጥበቃ ብዛት ሲናውዙ የዋሉ መልስና ጥያቄ የሆኑ የመጣላቸው የጥበቃ ውሉ የማያውቁትን ሰው ያልቀጠሩትን ሰው ሲጠብቁ መዋል የሚል ምታት ሀሳብ በአንድ ቢያውላቸው ለስሜታቸው ድምፅ ስሜቱን ሊናዘዝ ፊደልን አዋጣ ሰናይ ጥበቃቸው አለቀ። ደስ ይላል። ወጣ እናመሰግናለን። ዙራችን አይደለም ቆንጆ ሀሳብ ስለያዘ እንደውም በዛው ስለ ጥበቃው ራንስቲ የአንድ ቀን ጥበቃ ነው በደንብ ይዘረዘርካታ እንደዚህ ረዘም ማርከ ስለ ህይወት ጥበቃ ግጥሙ እስኪያልቅ መጠበቅ ራሱ ምን ይሆን እያሉ መጠበቅ ይሄን ሀሳብ ነበር ያወራ ነው ያዋጋና ከዶክተር አባጋ ነው ጥበቃ እንትን ነው አንስታይን እንዳለው በጣም በአንጻራዊነት ቲዮሪ ዲፋይን የሚደረግ ሀሳብ ይመስለኛል። መጠበቅ ከባድ ነው። አሁን ለምሳሌ ለሆነ ጉዳይ ሰው አርፍዶብኝ መጠበቅ በጣም ነው የሚያሰለችኝ። ብዙ ሰው እንትን ሊል ይችላል። በሆነ ጉዳይ ቀድሞ ከተዘጋጀ መጠበቅ ሊያሰለችው ይችላል። እንዲሁም ደግሞ በተቃራኒው የምጠብቂው ሰው ወይ የምጠብቂው ነገር አሁን ግጥሙ ላይ ለሷ ጉጉት ላይ ነች። በቃ ልቧን ታምነዋለች። ደሞ ነፍሷ አይዋሽም። የዛሬው ቀንማ የልቧን ጥያቄ ሳይመለስ አያልፍም እንደሚለው
የሆነ ነገር ዛሬ አለ ብላ እየተበቀሽ ነው ያቁነ ተንጣታል 10 ሰዓት ታያለሽ ከጃ ላይ ቸኩላለሽ በጣም ዘበኛው ደግሞ በተቃራኒው ነው ሰልችቶታል የሚመጣውን ሰው እንኳን ምንም እንኳን ለሷ ግርማ ሞገሱ ያማረ እጅግ በጣም የተዋበ ሰው ቢሆንም ለሱ ደግሞ ገና ሳይው ቀልብ ያልወደደው ሰው ነው ተቃራኒ ሐሳቦች ናቸው ጊዜውም በዛ ነው የሚቃኘው ለሷ በጣም አልሄድ ብሏታል ሰዓቱ ለሱ ደግሞ ሰልችቶታል ለዘበኛው እና ይሄ መጠበቅ አንጻራዊነት ነው ለሽ ፈልኩ ብሎ ከጊዜ ጋር የተሳሰረ ነው በጣም የምትጠብቂው ነገር ምንነት ለጥበቃሽ በጣም ትልቅ እንትን አለው ምክንያት አለው ላይ ጉዳዩ የምትጠብቂው ነገር ነው ሰዓቱንም ያንቺንም ሁኔታ ማኔጅ የሚያደርገው የምትጠብቂው ነገር ነው ሰዓቱ አልሄድልሽ ይችላል የምትጠብቂው ነገር በጣም አጓጊና አስቸኳይ ከሆነ ምንድነው አንስታይን ያለው ከቆንጆ ሪጃገር ያደረገ ልጅ ጋር አንድ ደቂቃ ነው እንደዛ አይነት ነገር እና ጉዳዩ ይሄ ከመጠብቂው ነገር ጋር ነው የምትጠብቂው ነገር ራሱ ጥበቃ የሚባለውን ጽንሳሳቡላ እንትን ይልብሻል ከዚህ በላይ ስጠብቄ ምናምን ለቲት ያለሽ ምናልባት ቆይ ታገሽ 5 ደቂቃ ሊሆን ይችላል በጣም ይጓጓሽለት እና የሽኩልሽበት ጉዳይ ከሆነ ምንም ነገር ላትታገሽና ላትጠብቂት ይችላልሽና እንደዛ ነው አሁን ያው ግጥሙ ላይም ተመገለጽ የተመከረው ማንንም አልቀጠሩም ሁለቱም ዘበኛውም ሴቷም ግን የሚጠብቁት ነገር ወይም የመጣላቸው ነገር የተለያየ አይነት ስያሜ እንዲይዝ አደረገው ለሷ ባሏ ሆነ ለዘበኛው ደግሞ ሌባ ሆነ እና ጉዳዩ የሚመጣው ወይ የሚጠበቀው ነገር ነው ልሽም እሺ ማሪ ስለ ሶማያ መጽሐፍም ስለ ሐሳቦችን በደንብ አወራን ስለ መጽሐፍም በተለይ ደግሞ ስለ ህይወትም ጭምር አወራንና ወጣቱ በተለይ አንተም ጭምር እኔ በመልክ ከመጽሐፍት ጋር መጋመድ አለብን ህይወታችን ውስጥ መጽሐፍት በመልክ ያስፈልጋሉ እሱንና ስለ ስሙ ኦዲዮ ቡክስ ደግሞ ያለህን ሐሳብ በዛው ያይዘ ንገረን እስቲ እሺ እኔ ከልጅነቴ ከኤሌመንታሪ ስኩል ጀምሮ ነበር መጽሐፍትን የማንበብ ልምድ ያዳበርኩት ታላቅ ወንድሜ ማንደፍሮት ካሲ ይባላልና በጣም ጎበዝ አንባቢ ነው እና ብዙ መጽሐፎችም ነበሩ እኛ ቤት የሱ መጽሐፎች እኔ በጣም ልጅ ያለው ማለት ነው እና እንደዚህ ገጻቸው የተገነጠለ የሆነ ነገራቸው የጎደሉ ብዙ መጽሐፎች ይወራሉና እነሱን ከማንበብ ነበር የጀመርኩት ቢገቡኝም ባይገቡኝም ኤሌመንታሪ ስኩል ያለው ነውና ያልኩኝ እሱን መጽሐፎች በማንበብ የማንበብ ፍቅር ያደረብኝ መጣ ከዛ ክረምት ላይም ትምህርት ሲዘጋ መጽሐፍት እየተከራየን ምን ያልን ከጓደኞቻችን ጋር እናነብ ነበር ቅድም እንደተከስኩልሽ የቀመስከሉ ጣቶች ጉባኤ የቀመስከሉ ጣቶች ስነጽሁፍ ክበብ ዛባል ኮንኪን በኋላ ደግሞ የበለጠ ወደ ስነጽሁፍ ቀረብስል በትኩረት ማንበብ ጀመርኩ የመጽሐፍቶችን እና ወዳለሁኝ በጣም መጽሐፍትን ማንበብ ወዳለሁ መጽሐፍትን ማንበብ እጅግ በጣም ገንቢ የሆነ ነገር ነው ላይክ ሰው ለስጋው ምግብን እንደሚመገብ ሁሉ ነፍስሽም ደግሞ የምትመገቡ የሆነ ነገር ይፈልጋል ለነፍሳችን የሚሆኑ ምግቦች ናቸው መጽሐፍት ንባብ እና በጣም መሰረታዊ ነገር ነው በተለይ እንደዚህ ከልጅነት ከወጣትነት መጽሐፍት ማንበብ ልምድ ያደረጉ ሰዎች በብዙ ነገር የተሻሉ ናቸው ያው የተለምዶ አባባል አለ እኔ ባልስማማበት ማንበብ ሙሉ ሰው ያደርጋል ይባላል እኔ በዚህ አልስማማም በርግጥ ማንበብ ሙሉ ሰው ያደርጋል ምናልባት ወደ ሙላት ሊያስጠጋሽ ይችላል ያደርጋል እንጂ መሙላት
እንዴ ስራሱ ይሄ አባባል እንዴ ትሬንድ እንደሆነ አይገባኝም ሙሉ ሰው ማን ነው ሙሉ ሰው አይሶስም ካልሆነ በስተቀር ሙሉ የሚባል ሰው እኮ የለም ከሞላሽማ የሰውነት ባህሪሽን አጣሽ ማለት አምላክ ፈጣሪ ነው የሞላው እሱ ብቻ ነው ግን ወደ ሙላት እንዴ ያስተጋሻል አሁን ይሄ ጂኦሜትሪ ላይ አሲምፕቶት የሚባል እንትን አለ አይደል በአማርኛው ይጠገው አይነከ የሚባል ግራፍ አለ ሙሉነትን እንዴ የተጠጋው እንኳን የሰው ፍጡር አለ የሚባል አስብም ለተጠጊው ሲማት ነክዩ አትሞይ አለሙምላትሽም ነው ሰውነትሽ አለሙምላትሽም ነው ተጨማሪ ውቀትን እንድትፈልግ የሚያደርግሽ ሞልተሽ ከተቀመጥሽም አበቃኩ አትሞይም እንጂ ማለት ነውና ወደ ሙላት እንድትጠጊ ያደርግሻል በየቀኑ ጎዶሎነትሽን እየደፈነልሽ ይሄዳል ማንበብ እና ሌላው የሚገርመኝ የንባብ አድቫንቴጅ ደግሞ መሰለሽ አሁን ለምሳሌ የ20 አመት ወጣት ብዙ መጻፍቶችን ያነበበ ያው እውቀቱን በብዙ መንገድ ታገኛለሽ በህይወት ኤክስፒሪንስ ታገኛለሽ አይደለ በመኖር ማለት ነው እድሜሽ ፈቅዶ ያንን ነገር ፕራክቲስ አድርገሽ ትምህርት አድርገሽ ወስደሽ ድጋሚ ስተቱን በሌላ መልኩ ቢመጣ በዛ አይነት የህይወት ምዕራፍ ላትሽወጂ ትችያለሽ ምክንያቱም ኖረሽ በህይወትሽ ስለተማርሽበት ማለት ነው ሌላው ምናልባት በሰው በመረጃ በመናም ትስጂ ትችያለሽ ወቀተ ሌላኛው እና አሁን እናወራበት ደግሞ በማንበብ ነው በማንበብ የሚገኝ ወቀት ምናልባት በኑረት በመኖር የምታገኙን አይነት ወቀት እንኳን ባይደርስም ግን ደግሞ በጣም በብዙ መልኩ እንደኖርሽው አይነት ኤክስፒሪንስ እንድትጎናጸፊ ያደርግሻልና አንዳንዴ በ20 አመቱ ብዙ መጻፍትን ያነበበ ወጣት የ40 አመቱን ሰው የህይወት ልምድና የህይወት ክህሎት ቅዝቃዜ እርጋታ ጥበበኝነት አስተዋይነት ነገሮችን ከብዙ አንግል የመቃኘት ለውሳኔ ያለመቸኮል እኚህን ሁሉ ክህሎቶች ሊጎናጸፍ ይችላል የ20 አመቱ ወጣት ማለት ነውና ብዙ ጊዜ አንባቢዎችን ስታይ ከስከዚህ ያሉ ናቸው ስሜታቸው መግራት የሚችሉ ናቸው በነገሮች ማይረበሹ አይነት ናቸው ይሄ ጸጋ ነው በንባብ የምታደብሪው ጸጋ ማለት ነው ወይም እውቀት ስታገኚ የምትለማመጂ የህይወት ኤክስፒሪንስ ነውና ንባብ እጅግ በጣም ወሳኝ ነገር ነው አሁን በፊት በርግጥ እንትኖች ነበሩ በየከተማው የንባብን ልምድ እንድታደብሪ የሚያደርጉስ እነ ኩራዝ ሜጋ ምናምን የሚባሉ የመጻፍት ቤቶች ነበሩ መጻፍትን እንደልብ የምታገኝባቸው የንባብ ክበቦች በየከተማው ነበሩ ማዕቀብ የሚለው የዓለም የእንዳለ ጌታ ከበደ መጻፍ ላይ እንደዚህ በንባብና በስነ ጽሑፍ ዙሪያ ይልቦለድ የሚባል አይነት ጽሑፍ ነው አሁን ላይ ይላል አመተምህረቱን ትንሽ ቆየት ብሎ ይችላል ከሶስት ከአራት ዓመት በፊት ነው መጽሐፉ ማዕቀብ የወጣው አገሪቱ ላይ ካሉ ንባብ ተኮር የሆኑ እንደነ ኩራዝ እና ሜጋ አይነት የመጽሐፍት እንትኖች በተለይ ኩራዝ በጣም ታዋቂ የሆነ የንባብ ልምድን የምታዳብሪበት የመጽሐፍት መሸጫ ነው እና ኢልባቡር የሚባል ቦታ ላይ ኢልባቡር አገር ብቻ ነው ያለው ሌሎቹ እንዳለ ወድመዋል ጠፍተዋል በሆነ በጊዜ ሄደ ተብሏል እና የሉም ኦልሞስት በተለይ በደርግ መንግስት ጊዜ እኚህ ነገሮች ንባብ በጣም ትኩረት የተሰጠው ነገር ነበረ ወጣቱም በጣም ፓሽኔት ነበር ለንባብ በየቦታው ስላነበበው ነገር የሚወያዩ ወጣት ነበርና ሁላይ ግን በጣም ተቀዛቅዟል ምናልባት ዲጂታል ሚዲያውም ኤሌክትሮኒክስ ዲቫይሶቹ ነገሮችን ከሃርድ ፔፐር ካርድ ኮፒው እንድንርቅ አርገውናል በርግጥ ሃርድ ፔፐሩ ላይ ያለውን ነገር በሶፍት ኮፒው በስልክሽ በኮምፒውተርሽ ብታገኙም እንኳን አሁን ላይ በዛ ልክ አይደለም ያለው የንባብ ሁኔታ በጣም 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 ተዳክሟል የሚያነቡ ወጣቶችም ውስጥ የለምና ምንድነው ታያለሽ
ممن يركت يششنو كوكات كتب كمستوال يراكن يالنا مام ببن باكو من كترنا على بالزا يوكات من شو تشاشن من اللي هونو تيك توك ان التكشيلين ياسيم بكا مزافت يوكات من شو تشم ناتشو مالت اندالكشنو كتن كمانور የምታገኙ ውቀት እንዳለ ሁሉ ማለት ሳትኖሪ የምታገኙ ውቀት ከንባብ ነው ምናልባት የሆነ ሰው የሚሊተሪ ላይፍ ላይ አቀው ይችላል በሪል ላይፍ ኤክስፒሪየንስ ማለት ነው ይሉ ላይ ወገ ይችላል የጦር ሜዳ ውሎ መጻፎችን በማንበብ ግን ያንን የህይወት ልምድ ሼር ያደርጋል ውቀቱን ያውቀዋል ኑሮውን ይለምደዋል ይላመደዋል ያ ኑሮ ማለት ነው ምን እንደሆነ ልክ ከኑሮው ሰው እኩል ባይሆንም የሆነ ሼር ያደረገ ውቀትና እንትን አለ በነባ ብቻ ማለት ነው ያልኖርነውንም ኑሮ እንድናቀው ከማድረግ ያለፈ የውቀት ማስረጃ መንገድ የለም እና ሁሌ እንትን ብሎ አንዴ አለማየሁ ገላጋይ ሲለሰማሁት ነገር ነበር እስከ 40 አመት ድረስ መጻፍ የሚባል ነገር አልጻፍኩም ማለት ምናልባት የመጀመሪያ መጻፉ አጥቢያ አርባመቱ በኋላ የጻፈች ነው መሰለኝ ምንድነው እስከ 40 አመት ድረስ ልጽፍ ብዬ ወረቀትና ስክሪፕቶን አላገናኘውም ምን ሳረግ ነበር አለ ሳነብ ነበር አለ ማለት አልበሰልኩም ለመጻፍ ገና ነኝ የሚል ስሜት ይሰማኝ ነበር አለ ለገና ማወቅ ያለብኝ ነገር አለ መብሰል ያለብኝ ነገር አለ ሶ መብሰል ያለበትና እንደዚህ አይነት ሰው መሆን አለብኝ ለመጻፍ ብቁ መሆን አለብኝ የሚልበት አይነት ሳቤ ላይ ለመድረስ ያለውን ክፍተት ሁሉ የሚሞላለት ንባብ ነበር ሶ ለማንበብ ነበር የተጠቀምኩበት ያንን አመት ከ40 አመት በኋላ ነው ኦኬ አሁን እንኳን የሆነች ነገር ብጽፍ ብቁ ሳልሆን አልቀርም ያለው እና ንባብ በዚህ ደረጃ ነው ለሰው ልጅ ያለው እንትን አላቅም አሁን ምናልባት መዘመኑ globalization digital technology ምን ይሁን ነገሮች ሁሉ ተደማምረው ወጣቱን ከማንበብ አርቀውታል የሚያገኘው እውቀት በጣም ቁንጽል ነው በጣም በዛሽ በቁንጽል እውቀት ተነስተ የሆነ ኮንክሉዥን ላይ ይደርሳል ይሄ ደግሞ በጣም አደገኛ መርዝ ነው ብዙዎች ብዙ በተመራመሩበት ብዙ ባነበቡት ብዙ ሪሰርች በሰሩበት ጉዳይ ላይ እንኳን አፋቸው ሞልቶ መናገር በማይረፍበት ጊዜ እጅግ በጣም ቁንጽል ነገር ይዘሽ ኮንክሉዥን ላይ መድረስ ይህ አደገኛ መርዝ ነው ለህይወትሽ ማለት ነው ዛሬ ወይ ነገ ወይ ተነጎደ ውጤቱ ላታቂው ትችያለሽ የሆነ ጊዜ ግን ከሰው በታች እንደሚያደርገን ግልጽ ነው ለዚህ ሁሉ መድኃኒቱ ማንበብ ነው እና በበ ወደ ሙሉነት እንድንጠጋላለ ወይ ስለ ስሙ ዲዮ ቡክሌርስ አሁን ላይ በጣም እየተበራከቱ ነው እንደዚህ አይነት የኦዲዮ ቡክ ትረካዎች ያው ሰው ከሃርድ ፔፐር ምን ያህል እንደራቀ ነው የሚያሳየው በርግጥ ጊዜው ለሰጠው ችግር ጊዜያዊ መፍትሄ ሆኗል አሁን ቢዝነሱ እንዳለ ሆኖ ሰው ማንበብ ካለበት ማንበብ አለበት ሰው ብለን በመስማማታችን ነው አይደለ እነዚህ ነገሮች እንደ ኦፕሽን የማይጠጡ ለማንበብ ጊዜ የለውም ቢዝነሱ አለ ሰው እየነዳም እንያለም ካፌን ቁጭ ብሎ ሌላም ስራ እየሰራ በኤርፎን ማዳመጥ ይችላል ኦዲዮ ቡኮችንና ጥሩ ናቸው እንዳልኩሽ ነው ጊዜው ላመጣው ችግር ጊዜ መፍትሄ ናቸው ከማንበብ እንዳይርቅ እጅግ በጣም የሚያስፈልጉ አይነት መፍትሄዎች ናቸው ወደዛኛው ወደ መጽሐፉ ቲአርዲ ፔፐሩን ይዞ ወደ ማንበቡ ባንመለስም እንኳን በዚህ ደረጃ ደግሞ ከማንበቡ ባንርቅም ጥሩ ነውና እጅግ በጣም ጥሩ መፍትሄዎች ናቸው ጥሩ ነገር ነው ይዛችሁ የመጣችሁት አሪፍ ነው ይመርታላለሁ እናመሰግናለን በጣም ቆይታችን ቆንጆ ነበር ማለት ሲድረስ ከመነጠቅ ከኛ ጋር ጨውትን ስላደረግን በጣም ደስ ብሎኛል በጣም ነው እሺ እናመሰግናለን በጣም